አስተልኝ ስሜ ሰላማዊት ገብረአምላክ ነው። ዛሬ የምንቀጥለው በአርክቴክቸር ኤንድ ኮንስትራክሽን የሚባለውን ፓርት 3 ነው የምናወራው። ሶስተኛ ቪዲዮ ላይ ነን። ይሄንን ቪዲዮ የምቀዳው ለሬፈረንስ ወይንም ከእንግሊዝኛ ወደ አማርኛ እየተረጎሙ የሚጠራቀሙ ቪዲዮዎች ናቸው። ስለ ኢንዱስትሪ ነው የምናወራው። ምን አይነት ኢንዱስትሪ አሉ? 16ቱ አይነት ኢንዱስትሪ በዓለም ላይ ያሉት ምንድን ናቸው? ያለን እሱን በቪዲዮ እያየን ነው። ያንዳንዱ ሰው ስራ ቢዝነስ መክፈት ሲፈልግ አንድ ቦታ ሄዶ ምን አይነት ቢዝነስ ልክፈት ሲባል በቢዝነስ መጀመሪያ ኢንቨስቲጌት ሪሰርች ወይንም አጥንቶ ምን አይነት ቢዝነስ አለ እና የትኛው ይሸጥ ገንዘብ ያገባል የሚባለውን እሱን ትንሽ ገባ ብለን እንድናይ ነው። እስከዛሬ የታወቁት እነዚህ ናቸው። አሁን ስለ አግሪካልቸር አርክቴክቸርን በደንብ አየነው። ምን አይነት ስራ ነው የሚሰሩት፣ ምን አይነት ትምህርት ያስፈልጋቸዋል ብለን ባለፈው ቪዲዮ። አሁን ደግሞ ኮንስትራክሽን ላይ ገብተናል። ኮንስትራክሽን የሚሰሩ ሰዎች የሌበር ስራ ነው፣ የጉልበት ስራ ነው እና ብዙ ሰዓት ከጉልበት ጋር የሚያሰራ ስራ ነው እና እንደሱ አይነት ስራ ትላልቅ ሄቪ ስታፍ ሄቪ መሽን እና ሄቪ ኢኩዊፕመንት የሚጠቀም ሰው ሴፍቲ ያስፈልጋል እና በብዛቱ ጋራ ትሬኒንግ ያስፈልጋል። ኢኩዊፕመንት እንዴት እንደሚጠቀም ራሳቸውን ሳይጎዱ ምን አይነት ሴፍቲ ነገሮች አሉ፣ ሴፍቲን ራሳቸውን በዚህ መንገድ ብቻ መሰራት አለበት፣ ሰዎች እንዳይጎዱ፣ ሰዎች ሳይታመሙ፣ ሰዎች ግን ስራው እንዲሰራና እንዲያልቅ ተብሎ የሚዘጋጅ ነገር አለ። አሁን ኮንስትራክሽን የሚሰሩት ምን አይነት ትምህርት ያስፈልጋቸዋል እና ምን አይነት ትሬኒንግ ያስፈልጋቸዋል? ምን ማለት ነው ኮንስትራክሽን ወርከር ማለት ብለን እሱ ልናይ ነው። እነዚህ ናቸው። አሁን ሁለተኛው ላይ ነን። እነዚህ ናቸው 16ቱ። የመጀመሪያ 8 እነዚህ ናቸው። የሚቀጥለው 8 ደግሞ እነዚህ ናቸው። አሁን ምን ማለት ነው ኮንስትራክሽን ብለን እንጀምራለን። The definition of construction is the process of making something, the occupation of building, or the way that something is put together. አንድ ቃን ዴታ በኔቸር የምታስቀምጠው ነገሮች አሉ እና ሰው ደግሞ ራሱ ኔቸር ያለውን እቃ ወስዶ አገጣጥሞ የሚያስቀምጥበት መንገድ አለ። ኮንስትራክሽን ማለት ኔቸር ላይ ያለውን እሱን ወስዶ ድንጋይን፣ እንጨትን ያለውን እቃ አድርጎ ኮንስትራክት አድርጎ ለራሱ ጥቅም የሚጠቀምበት ነው እና ኮንስትራክሽን በብዛት ጊዜ በቤት በሮድ በተለያየ እንደዛ አይነት መንገዶች ናቸው። Construction is the art of making building, landscape and businesses. ቢዝነስስ የሚሉት ምክንያቱም ኮንስትራክሽን ማቴሪያሉን ኢንዱስትሪም አለ። የኮንስትራክሽን ማቴሪያል ኢንዱስትሪ የሚሰሩ የተለያየ ማቴሪያሎችን። ሁለተኛ ደግሞ what does a construction worker do? ምንድነው ኮንስትራክሽን ወርከር በሚሰሩት ብለን ከዛ እንጀምራለን። A construction worker is a manual laborer professionally responsible for preparing equipment, operating machinery, and taking part in building structures. ማሽን እንዴት እንደሚጠቀም ማወቅ አለበት። ማሽን እንዴት ኦፕሬት ለኮንስትራክሽን የሚጠቀሙትን ሄቪ ማሽን የሚባሉት እንዴት አድርጎ እነሱን ኦፕሬት ማድረግ አለበት እና ስለ ሜንቴናንስ ትናንሽ ሜንቴናንስን ማሽኑ እንዴት ሜንቴን እንደሚያደርግ እሱንም ትንሽ ኢንፎርሜሽን ያስፈልገዋል። ሁለተኛው ደግሞ construction worker follow their client instruction by using a blueprint that determine the type of structure necessary, rooms and spaces, preparing measurement and other construction elements. የሚለው ከብሉፕሪንት አለ። ኮንስትራክሽን መጀመሪያ አርክቴክቸሩ ብሉፕሪንት ይሰራል። እያንዳንዱን ዲቴል አድርጎ ያንዳንዱን በዚህ መንገድ ብሎ የጻፈውን እሱን አይተው በሱ መንገድ ይሰሩታል እና እሱን መከተል መቻል አለበት እና በክላይንት ያሉት የቀጠራቸው ሰውን በነሱ ፍላጎት ነው። ጣሪያ ላይ ነው መስታወት የሚፈልገው፣ ግድግዳ ያለ ምን መስታወት አልፈልግም ካለ እሱን መስራት አለበት እና ሜጀርመንቱ ከዚህ እስከዚህ መሆን አለበት። እንደ በዚህ ማቴሪያል ብቻ ያለ የሚነግራቸው ኢንስትራክሽን አለ፣ በሱ መከተል አለባቸው።
ከዛ ደግሞ ምን አይነት ጭማሪ ዲዩቲ ያላቸው ነው ይሄንን ጭማሪ እነዚህ ናቸው testing machinery and equipment to confirm their work properly አንደኛ ከመስራታቸው በፊት ኢኩዊፕመንቱ ሴፍቲውን ቼክ ማድረግ አለበት እና ድንገት ላይ ስቴብል መሆኑን ሰዎች ኤምፕሎይ የሚሄዱበትን ሰዎች የሚተላለፉበትን ኤምፕሎይ ሴፍቲን እና ማሽኑን ኢኩዊፕመንቱን ለሴፍቲ ቼክ ማድረግ አለበት transporting supplies and material from supplier and vehicle to the job site አንዳንዶቹ ለትራንስፖርቴሽን እቃ ከሚያዙትን እቃ ሄዶ ከአንድ ቦታ ወደ አንድ ቦታ የተዛዘዘበት ቦታ የሚሰራበት ቦታ ድረስ የሚያድረስ እሱም ትራንስፖርቴሽን እሱም አንዳንዶቹ እሱም ስራ ይሰራል closely following safety protocol and procedure to maintain the integrity of the project and team በቲም የቲም አለቃ ከሆነ በቲም ነው የሚሰሩት ማለት በአንድ ሰው ለብቻው ኮንስትራክሽን መስራት አይችልም በግሩፕ ነው አንድ ሁለት ወይንም አራት ወይንም እንደዛ ያሉ የተደመሩ የሚሄዱ ናቸውና በነዛ ቲም ውስጥ አንዱ ሊደር ሆኖ የነሱን የፕሮቶኮሉን እሱ ነው በመጡ ቁጥር በየቀኑ እየመጣ መጀመሪያ ፕሮቶኮሉን ያያል እና ሁሉ ሴፍቲ መሆኑን እና ኤምፕሎይ የሱ ቲም ገብተው መስራት እንደሚችሉ እሱም አንድ አይነት ሪኳየርመንት ነው ጭማሪ ደግሞ ይሆንና ሶስት ጭማሪ ጨምሬያለሁ measuring and cutting lumber plaster and other building material to exact specification በመሽኑን በሜጀር ባረጉት እኩል መቁረጥ መማር አለበት እንዴት አድርጎ ሜጀር እንደሚያደርግ ማሽኑን በትክክል ለመጠቀም እና ሜጀርመንቱን በትክክል መቁረጥ ማቴሪያል ዌስት እንዳያደርጉ ማለት ነው ከዛ use hand tools and machinery tools such as hammer saw screwdriver drills and many others የተለያየ በእጅ የተያዙ ቱልሶች አሉና እነሱም እንዴት አድርጎ በመሽን የሚሰሩ አሉ ያለ መሽን የሚሰሩ አሉ በባትሪ የሚሰሩ እነሱ እንዴት መጠቀም እንደሚችል ማወቅ አለበት learning electrical work plumbing and carpentry to improve skill and the job site የተለያየ ኤሌክትሪካል ስራ በፕላምቢንግ ስራ ካርፔንተሪ ስራ እና በነዛን ሶስቱ ስራዎች ስኪሉን በትክክል መያዝ አለበት ነው በዛ እነዚህ ስድስቱን አይዲያ እንዲሰጥ እየጨመረ ኮንስትራክሽን worker ምን አይነት ትሬኒንግ ያስፈልገዋል እዚህ ጋር ትንሽ ደግሞ ገባ ብለን ስናያለን most employer trained construction worker once they began the job new hired often work under supervision by an experienced team leader or manager who teach them how to use the equipment and complete the necessary tasks they also learn safety procedures and general handiness skill necessary for the job በኮንስትራክሽን አዲስ ኮንስትራክሽን ኢንትሪ ሌቨል ሲሆኑ የመጀመሪያ አመት ሰራተኛ የሚባለው ለአመቱ ሙሉ ከሰው ጋር መስራት አለበት ለብቻው መስራት አይፈቀድምና ሴፍቲ ፕሮቶኮል በግድ መከተል አለበት ሴፍቲ ፕሮቶኮል በጣም ኢምፖርታንት ነው ኮንስትራክሽን ምክንያቱም ተመላልሰው ኤምፕሎይ እንዲሰራ ነው ለብዙ አመት ራሳቸው አዲስ ሲሆንባቸው ኢኩዊፕመንቱን በደም ካወላወቁም ካለው ሊጎዱ ይችላል ስለዚህ ሴፍቲ ፕሮቶኮል እና በማኔጀር ጋራ ነው አንድ ሰው ጋራ እርዱ ተብሎ ነው የሚቀርቡት ለአንድ መጀመሪያ አመት ከዛ አንስ ብሎ ለብቻቸው አንዳንድ ስራ ይሰራሉ በሶስተኛ አመት ለብቻቸው መስራት ይችላል ምክንያቱም ሴፍቲ ፕሮቶኮሉን በደንብ ይዙታል እና ሁሉም ፕሮቶኮል ብላ ያስቀምጡት በደንብ ስለሚይዙት ኦኬ ከዛ አሁን ደግሞ ቀስ ብለን ምን አይነት ሰርቲፊኬት አለ ብለናል በሰርቲፊኬት የሚሰራ በብዛቶቹ
በሰርቲፊኬት ነው የሚሰራው ምክንያቱም ያለ የመጀመሪያ አመቱ መጀመሪያ መጨረስ አለበት የሴፍቲ ፕሮቶኮሉን የኮንስትራክሽን የገቨርንመንት ሬጉሌሽኑ ምን አይነት ሬጉሌሽን ምክንያቱም አንዳንድ ማቴሪያል ውስጥ መገባትና መሰራት አለበት ፋየር ሬዚስታንስ ምናምን የሚባለው እሱ ሳይጠቀም ተካክሎ ከሰራ በትክክል አይሰራ ይሆናልና የተለያየ ሰርቲፊኬሽን እና የሚሰራበትን ስራ በእውቀቱ እንዲይዝ ሰርቲፊኬሽን አይነት አለ የተለያየ ሰርቲፊኬሽን እና አንዳንዱን ሰርቲፊኬሽን እዚህ ጋር አቅርቤ ያለው ለኤግዛምፕል የመጀመሪያው ኢሲኤስ የሚባል ኤሌክትሪክ ክሊኒንግ ሰርቪስስ የሚባል ሰርቲፊኬት አለ ሁለተኛው ደግሞ ሄልዝ ሴፍቲ ኤንድ ኢንቫይሮንመንት የሚባል ሰርቲፊኬት አለ ከዛ ሲፒሲኤስ የሚባል አለ ሰርቲፊኬት ፕሮቫይደር ክሬደንሻል ስፔሻሊስት የሚባል ሰርቲፊኬት አለ ፈርስት ኤድ የሚባል ሰርቲፊኬት አለ ድንገት ሰው ከተጎዳ እዛ ጋር መጀመሪያ ላይ እንዴት አድርገው እንደሚረዱት ወዲያው እሱን አይነት አለ ከዛ ደግሞ ሳይት ማኔጅመንት ሴፍቲ ትሬኒንግ የሚባል አለ ከዛ ቀጥሎ ደግሞ ሳይት ሱፐርቪዥን ሴፍቲ ትሬኒንግ የሚባል አለና የተለያዩ ሬጉሌሽን አለ በሄልዝ ዲፓርትመንት ሪኳየርመንት ሁሉ ይሆናል አሁን ሄልዝ ዲፓርትመንት ለሴፍቲው እንደዚህ አይነት ነገሮች ያዘጋጃሉ እነሱ እንደዚህ አይነት ሴፍቲ ለሄልዝ እንደዚህ አድርጋችሁ ይሄን እንደዚህ ብታደርጉ ይሄኛው ሴፍ ይሆናል እንደዚህ ብሎ እሱንም የሚረዱ ነገር አለ ሰርቲፊኬት ያስፈልጋል እንደዚህ አይነት ዕውቀት እንደዚህ አይነት እና ስለ ማሽን ምን አይነት ማሽኑን ምን አይነት እንደሆነ እንዴት አርጎ ኦፕሬት እንደሚያደርግ በሱ ሰርቲፊኬት መሆን ይችላል በዛ ሰርቲፊኬት ከሆነ ሰው ሳይጎዳ ማሽን መጠቀም ይችላል ማለት ነው ጭማሪ 3 ጭማሪ ሰርቲፊኬት ጨምሬያለሁ እዚህ ጋር ደግሞ ኦኩፔሽናል ሴፍቲ ኤንድ ሄልዝ አድሚኒስትሬሽን የሚባለውን ሰርቲፊኬት እዚህ ጋር አለ The certificate is hosted by a national safety organization and assesses candidates' knowledge of hazard recognition, how and when to file a complaint in national safety protocol. አንዳንድ ጊዜ አካባቢ ሲቆፍሩ ምን ሲሉ እዛ ከዛ ጋራ hazardous material ከመሬት ውስጥ የሚወጣ ሰው ሸቶት ፌንት የሚያደርግ ምናምን ነገር ካለ እሱን መቼ ማቅረብ አለባቸው አንድ ነገር ሲሆን የብዙ ሰውንም ከነዚህ ከኤምፕሎይ በላይ የሚጎዳ ነገር ይሆናል እዛ ሰፈር ላይ መጥፎ ነገር ይሆናል ምን ብለው እሱን ሰርቲፊኬት ከሆነ እንደዚህ አይነት ኮንስትራክሽን ላይ ሲሰራ ያ ሰርቲፊኬት ያስፈልጋል ማለት ነው ይሄ መቼ ነው የምናቀርበው አንድ ነገር ካወቀን በኋላ የሚለው healthcare and construction certificate. Construction worker can take this course online to learn how to increase their exposure to healthcare on the job and stay safe. It is common course required for labor professionals who use mechanical tools such as drills, saws, and sanding machinery that release particles identified by OSHA as potentially hazardous. አንዳንድ ጊዜ አንዳንድ ማቴሪያሎች ላስቲኮች ምናምኖች የተሰሩበት ማቴሪያል ዝም ብለው ቢጠቀሙበት አይጎዳም ግን ድሪል ሲያደርጉ እና እንደ ሳንድ ሲያደርጓቸው ሳንዱ ሲገባ በአፍንጫ የሚሸተው ምን የሚለው እሱ hazardous ሊሆን ይችላል እና ምን አይነት ማቴሪያል ምን ይጎዳልና ይሄን ማቴሪያል እንዴት ነው መቆረጥ ያለባቸው ምን አይነት ልብስ ለብሰው መቆረጥ አለባቸው አቧራው እንዳይሸታቸው ምን እሱን ማወቅ አለባቸው በሱም ሰርቲፊኬት ያስፈልጋል የሶስተኛው ደግሞ ይሄ ነው National Association of Safety Professional Certification የሚባለው this resources provide more in-depth policies that keep labor professionals safe on the job. There is a variety of safety courses construction worker can take depending on their career goals, including certified environmental manager and safety auditor certification.
certificate. Okay. ይሄም በናሽናል ሴፍቲ የሚጠየቁበት ነው። አሁን አንዳንዱ በገቨርንመንት የተቀመጠ ሴፍቲ ሪኳየርመንት አለ እና እሱ ሰርቲፋይ ሳያረጉ እነዚህ ኤምፕሎይ ገብቶ መስራት አይፈቀድላቸውም የሚባል ነገር አለ። ይሄንን ዕውቀት ካልያዙና ይሄንን ዕውቀት ካልያዙና እሱ አንዱ ሰርቲፊኬትም እንደሱ አይነት ሰርቲፊኬት አለ። ይሄንንም ስለሱ ነው እንደሱ አይነት ምን አይነት ሰርቲፊኬት እንደሚያገኙ በዛም እንደዚህ አይነት ስለእንደዚህ አይነት ዕውቀት አሁን ደግሞ ስለ ኮንስትራክሽን ታይፕ እናያለን። ምን አይነት ኮንስትራክሽን ታይፕ አለ ሲባል 5 አይነት ኮንስትራክሽን ታይፕ አለ። አሁን ሰዎች ይሄንን ቤት ኮንስትራክት ያደረጉት በዚህኛው ታይፕ ወይም በዚህኛው ታይፕ ወይም በዚህኛው ታይፕ ወይም 5ቱ ታይፕ ነው። በዚህ 5 ታይፕ አይነት ነው በብዛቶቹ ቤቶች የሚሰሩት። በኮንትራክተር የሚሰሩት ማለት ነው። ከኮንትራክተር ውጭ የሚሰሩት ደግሞ ይሄን የራሳቸውን ቤቶች የሚሰሩ አሉ ማለት ነው። ግን ይሄ በኮንትራክተር የሚሰሩት በእንደዚህ መንገድ ነው የሚሰሩት። አሁን አሜሪካን ውስጥ የራሳቸውን ቤት ሊሰሩ ሰዎች ቢቀበሉ ይሄ ከዚህ አንዱ ስሩ ነው የሚባሉት እንጂ ዝም ብለው ሄደው ራሳቸው መስራት አይፈቀድላቸው። ህግ አለ ይሄ እንዴት አይነት ቤት መሰራት አለበት ብሎ የሚል ህግ። አንደኛ ፋየር ሬዚስታንት ኮንስትራክሽን ነው። ሁለተኛው ነን ኮምባስቲብል ኮንስትራክሽን ነው። ሶስተኛው ኦርዲናል ኮንስትራክሽን ነው። አራተኛው ሄቪ ላምበር ኮንስትራክሽን ነው። አምስተኛው ውድ ፍሬም ኮንስትራክሽን ነው። አሁን እያንዳንዱን ባጭር በአንድ ስላይድ እናያቸዋለን። የመጀመሪያ ፋየር ሬዚስታንት construction. ምን ማለት ነው? The fire resistance is a type of construction where the construction element consists of non-combustible material, usually steel or concrete, that offer a fire resistant rating that provides a given fire protection, performance, endurance against the effect of fire. Fire resistant ማለት እሳትን የሚገፋ ማቴሪያሎችን መጠቀም ማለት ነው። አንደኛው ስቲል ይግላል እንጂ ፋየር በእሳት አይቃጠልም። ድንጋይ ብሉ ድንጋይ በእሳት አይቃጠልም እና ኮንክሪት እና ድንጋይና ስቲል አድርገው በእንደዛ ማቴሪያል ይሰሩታል። በብዛቱ እሱን ነው የሚያቅፈው እና አንዳንዱ በሂት እሳት ኮምባስት ስለማያደርግ እሳትን እንዴት አድርገው እንደሚጠቀሙት ነው። ሁለተኛው ደግሞ የኮምባስቲብል ኮንስትራክሽን ምን ማለት ነው እያየን ነው። Non-combustible buildings are similar to the fire-resistant type, where walls, partition, columns, floors, and roofing are non-combustible. This building typically have a metal floor and a metal roof with a masonry and tilt slab walls. Areas where major stability is needed in case of fire. የቢልዲንጉን ሰፖርት የሚያደርጉትን ኮርነሮችን እያንዳንዱን ኮርነሩ ላይ ያሉትን ማቴሪያሎችን በትክክል አይነት ማቴሪያል መጠቀም አለባቸው የሚለው እዚህ ጋር አንዱ ፋየር ሬዚስታንት ማቴሪያል መጠቀም ይቅርታ non combustible ማቴሪያል መጠቀም አለብን ይላል እና ፓርቲሽን እና ኮለም እና ፍሎሩን እና ሩፊንግ እና በእንትን የሚለው ስትራክቸሩን በደንብ ሰፖርት አድርገው የያዙትን ቦታዎች በሙሉ non combustible ማቴሪያል መጠቀም አለባችሁ የሚል ነው የአሰራሩ የቤት አሰራር ህግ። What is ordinal structure የሚለው ምንድነው? ordinal structure ነው። ordinal construction is a building featuring interior masonry walls and combustible interior beams or truths. So it's not the most often used building material today. Typical third construction has been used a great deal from commercial buildings built in the last 100+ years. የድሮ ጊዜ አሰራር የኦርዲናል ስትራክቸር እና ግን
ውጭውን እሳት እንዳያዝ ያርጉና ውስጡን ግን ያለው እንጨት ምናምን ይጠቀማሉ እንጨት እሳት የሚይዝ ነገር ነው የሚባለውና እሳት የማይዘውን ውጭውን ብቻ ያርጉታል ከውስጥ ያሉትን በጣም ሴፍቲ ያደርጉት በጣም ስለ ኮምባስተብል እና ስለ እሳት ብዙ አይጠቀምም ብዙ አያርጉለትና በድሮ ጊዜ የሚሰሩበት ከአንድ 100 ዓመት በፊት የሚሰራና ከየዛሬ 100 ዓመት ድረስ የተሰራ ነው አዲሱ አሰራር ለየት ያለ Okay, what type of construction is heavy lumber and mill construction? እነዚህ mill construction የሚባሉት ምንድናቸው ብለን ደግሞ አሁን እያየን ነው mill construction a strong durable slow burning type of joisted masonry construction also called heavy lumber construction characterized by heavy floor and thick wooden column and beams. The wall of such a building generally are assigned a fire resistant rating of at least 2 hours. Okay. እሳት ቢቃጠል 2 ሰዓት ይፈጅበታል ቢልዲንጉን ለመጉዳት እና 2 ሰዓት ብሎ አቃጥሎት ነው እሳትና በጣም ወፍራም እንጨቶችና በጣም ወፍራም ማቴሪያሎችን ወፈር አድርገው ይዘውታል እና ጊዜ እንዲፈጅ እሳቱ ሲቃጠልና ይሄ እንደዚህ አይነት ግን በብዛት ጊዜ ላምበር ይጠቀማል ላምበር ማለት እንጨቶች የተለያዩ እንጨት ቢልዲንግ ብለው የሚጠቀሟቸው እንጨቶች አይነት አሁን ደግሞ ምን ማለት ነው wood frame ማለት construction wood frame construction ምንድነው ነው a wood frame building is the only one of the 5 typical of constructions that has combustible exterior walls. This is the typical single family house construction method. This building are built with 2x4s and 2x6 stubs and loaded beam walls, wooden floor trusses or wood floor joists and wood floor framing. ይሄን አይነት ቢልዲንግ wood frame የሚባለው በብዛቶቹ አስተውን ድረስ ያወራናቸው ማቴሪያል ውጭውን የሚጠቀሙት በብዛቶቹ ውጭውን የሚጠቀሙት የአይረን እና ድንጋይ ነው ስለዚህ እሳት በከሳት ሪዚስት እንዲያደርግና በቀላሉ እንዳይቃጠል እና በኮንክሪት በመናምን የሚጠቀሙት እነዚህ ግን የሚጠቀሙት ውድ ነው ውጭውንም ውድ ነው የሚያደርጉት ነካበን የሚባሉት በእንጨት ብቻ ነው በብዛቶቹ የሚሰሩትና በፋየር ሬዚስታንት ናቸው ቀነስ ያለ ነው ውጭም ራሱ በእንጨት ስለተሰራ ኦኬ አሁን ደግሞ ምን አይነት ኤጁኬሽን ያስፈልጋል ሄደናል ምን አይነት ኤጁኬሽን ያስፈልጋቸዋል እና ስንት አይነት ኮሌጅ ዲግሪ ያስፈልጋቸዋል ኮንስትራክሽን ለመስራት ሲባል 12ኛ ክፍል መጨረስ አለባቸው GED የሚባላል 12ኛ ያልጨረሰው ሄዶ ሰርቲፊኬት መያዝ ይችላል የ12ኛ ኢኩዊቫለንት የሚባል ሰርቲፊኬት አለ እሱን ጨርሶ ከዛም ከፈለገ ኮሌጅ መሄድ ይችላል ከፈለገም ስራ መግባት ይችላል 12ኛ ክፍል ጨርሻለሁ ይሄን የ12ኛ ክፍል ድረስ እኩል knowledge usual certificate መያዝ ይችላል okay for most construction labor jobs the high school diploma is the minimum education requirement high school students research for foundation trade skills and experience should consider vocational program at their school ከኮሌጅ መግባት ካልፈለገ ትሬዲንግ ስኩል ይባላል እና ቮኬሽናል ስኩል ይባላል እና ስፔሻል ትሬኒንግ ይባላል ለአንድ አይነት ስራ ትሬን አድርገው በዛ ስራ ሰርቲፊኬት ይዘው ስራ መግባት ይችላል በግድ ኮሌጅ መግባት አያስፈልግም ማለት ነው ስለዚህ በሃይ ስኩል ከጨረሱ በኋላ ትሬድ ስኩል መግባት አለባቸው ድንገለው ሃይ ስኩል ዲፕሎማ መያዙ ኢምፖርታንት ነው ግን ከዛም ጭማሪ ሰርቲፊኬት ያስፈልጋል ትሬኒንግ ያስፈልጋልና ትሬድ ስኩል የሚባለው ጋር እሱ ጋር ገብተው አንድ አይነት ስራ ትሬኒንግ መግባት ይችላል ማለት ነው okay do construction work get paid well
ምን አይነት ይከፈላቸዋል ነው በግድ ሃይ ስኩል ብቻ አይደለም በኮሌጅም ገብተው በዛም ዕውቀት ያዙ አሉና እንደ አርክቴክቸር እንደሚባሉ ወደዛም ሄዱ ስላሉ አሁን ኤጁኬሽን ስንል ስራ ምን አይነት ከፍሉናል ሲባል እነዛን ከፍ አድርገው የሚከፈሉ አሉ ምክንያቱም እነሱም ዲዛይኒንግ እና ኮንስትራክሽን ውስጥ የሚገቡ ሁሉ አሉ ማለት ነው በግድ በዲዛይን ብቻ ያዙ አይደለም እነሱም ዲዛይን ያደርጋሉ ኮንስትራክሽንም እንትን ያሉ በጭማሪም 2 አይነት 3 አይነት ሰርቲፊኬት ይዘው በሄዶ ራሳቸው ማኔጅ ማድረግ ይችላሉና የተለያየ ነገር ውስጥ መግባት ስለሚችሉ ኮንስትራክሽን ሲባል አንድ አይነት ስራ ላይ አነስ ያለ ስራው ትንሽ አነስ ሲል የሚቀጥለው ጋር ገብቶ መቀጠል ይችላል ማለት ነው ያኛው ስራ ብዙ ስራ ከሌለበት ማለት ነው አንዳንድ ቦታ ብዙ ስራ ይጠይቁ ኦኬ እና በደንብ ይከፈላቸዋል ወይ ሲባል አንዳንዶቹ ከፍ ያለ ቦታ ያዙት በደንብ ይከፈላቸዋል ነው የሚለው እዚህ ጋር እና ሃይስት በብዙ በሃይስት የሚከፈሉ አሉ ኮንስትራክሽን ሰርተው ምክንያቱም ኦቨር ሪቪው ትላልቅ የተለያየ ቢልዲንጉን በሙሉ የሚቆጣጠር ሰው ስለ ቢልዲንግ የሚያውቅ ሰው ይፈልጋሉ እንጂ የሚቆጣጠረው ሰው ስለ ቢልዲንግ የማያውቅ ሰው መጥቶ ቢልዲንግ ስራ ላይ መቆጣጠር ትንሽ ግራ ያጋባል ኦኬ እዚህ ጋር አቆሜ አሁን ቪዲዮ እናያለን አሁን ሴፍቲ በጣም ኢምፖርታንት ስለሆነ ለኮንስትራክሽን ስራ ላይ ስለ ሴፍቲ ትንሽ ገባ ብለን አንዱን የሴፍቲ ትሬኒንግ ቪዲዮ ብለ ያስቀመጡትን እናያለን Every day, thousands of people like you risk serious injury while on the job. በየቀኑ በሺህ የሚቆጠሩ ሰዎች ሲሪየስ ኢንጁሪ ሪስክ ያደርጋሉ ኮንስትራክሽን ስራ ሪስክ ነው የሚባለው ምክንያቱም በሐሳባቸው እንደ መኪና መንዳት ነው ዞር እስከሚሉ ድረስ መጋጭ ይችላልና በጣም ሴፍቲ ያስፈልጋል while on the job. Yet most of them still go home safe at the end of በየቀኑ ያን ሁሉ ሪስክ ወስደው ሰርተው ግን በየቀኑ እየተመላለሱ ይቀጥላሉ ስራቸው the day. Often that's because of the personal protective equipment PPE that they ይሄ እንደዚህ ማድረግ የሚችሉት ኢኩዊፕመንት ስለሚጠቀሙ ነው ፐርሰናል ፕሮቴክሽን ኢኩዊፕመንት የሚባለው PPE use. PPE is anything that you wear. PPE የሚባለው ሰው የሚለብሰው ነገሮች ናቸው ግሎቭ ቢሆን ጓንቲ to prevent injuries. It can be as simple as a ጭንቅላታቸው ላይ የሚያደርጉት ኮፍያ hard hat, safety glasses, አይናቸውን የሚጠብቅ or a pair of gloves. እና ጓንቲ አሁን እንዳወራን But to really do its job, it must be the right PPE. ግን በትክክል የእያንዳንዱ ስራ ላይ መጠቀም ያለባቸውን ሴፍቲ መጠቀም ያለባቸው መልበር ማድረግ አለባቸው for the work that you're doing, and you have to use it and maintain it properly. እንዴት አድርጎ መጠቀምና ላይ ቀኑ ሙሉ እሱን ለብሶ መዋል አለበት እና በሱን ለብሶ መስራት መልመድ አለበት ስራው ቢያቀተውም አውልቆ ለመስራት መቸኮል አያስፈልግም ሌላ ሰው ጠርቶ በሌላ መንገድ ማውጣት አለበት እንጂ ጓንትን አውልቄ እጄን ዛው ልጨምር ማለት አይችልም To help everyone with this, the Occupational Safety and Health Administration, OSHA, has created a series of personal protective equipment standards. OSHA የሚባለው ካምፓኒ ፐርሰናል ፕሮቴክሽን ጋይድላይን አስቀምጧልና በሱ ኮድ መከታተል አለባቸው to ensure that workers can stay safe on the job. The መጀመሪያ የራሳቸው ሴፍቲ መሆን አለባቸው ለስራው ውስጥ ከመግባታቸው ሴፍ ሳይሆኑ መስራት አይቻልም standards require employers to make appropriate PPE available to all employees. PPE የሚባለው ፐርሰናል ፕሮቴክሽን ጊር የሚባለውን እሱን ለሁሉም ኤምፕሎይ መሰጠት አለበት ምንም አይነት ኢኩዊፕመንት ቢሆን ቤልትም ቢሆን ሁሉ ነገር
ራሳቸውን ፕሮቴክት የሚያደርጋቸው ከሆነ እሱ መሰጠት አለበት ካምፓኒ ስራ ያለው ሰው መስጠት አለበት እሱ employees and to provide them with training on why they need እሱን ደግሞ እንዴት አድርገው እሱን አርጓቸው አይመችም ሲሰራበት የሚሉትን ተመችቷቸው እንዲሰሩበት አድርጎ ትሬን ማድረግ አለባቸው ትሬኒንግ ያስፈልጋቸዋል ስራውን በትክክል እንዲሰሩ ሳል ኮሚኒቲ የተሰጣቸው ይሄ ፕሮግራም የተቀዳው ቪዲዮ ስለዚህ የሚነግረን ነው While each type of PPE has its own features and capabilities, የእያንዳንዱ PPE የእያንዳንዱ ካምፓኒ መሬት የሚሰራውና ግድግዳ የሚሰራው የተለያየ PPE ያስፈልገው ይሆናል ፐርሰናል ኢኩዊፕመንት ያስፈልገው ይሆናልና እሱን በእያንዳንዱ ካምፓኒ መከተል አለባቸው there are some rules that apply to all of it. እያንዳንዱ የራሳቸውን ኮድ ቢጠቀሙ ለሁሉም ግን አንድ ኮድ አለ የስታንዳርድ ይሆናል First, you must use PPE wherever you encounter hazardous conditions. አንደኛ hazardous condition የሚባላል ማለት ዳስትና እንጨት የሚቆርጡ ከሆነ ዳስት አለ ከእንጨት የሚመጣ ድንጋይ የሚቆርጡ የተለያየ ነገር የሚያደርጉትን እሱ hazardous ነገር ከሆነ ድረስ መጠቀም አለባቸው ሁሉ ጊዜ These can include dangerous procedures, such as with some masonry and carpentry jobs. Masonry and carpentry job በብዛቶቹ dangerous equipment handle ያደርጋሉና ስራው ራሱ በእጅ የሚሰራ አይደለም ማቴሪያሉ ራሱ በእጅ ዝም ብሎ በእጅ መያዝ ቀኑ ሙሉ በእጅ መስራት አይቻልም Environmental hazards, which are any conditions on a work site that could environmental hazard ማለት ከአካባቢ ጋራ መሬቱን ሲቀፍሩ የሚወጣ ነገሮች ምናምን hurt you, like falling objects. ሰውን የሚጎዳ ወይም አንዳንዶቹ ዕቃ ሲወድቅ ከዛፉ ተሳስተው ዛፉን ገፍተውት ዛፉ ከወደቀ ዕቃ የሚወድቅባቸው አንዱ ሲሰራ ተሳስቶ ዕቃ ቢጥል ላያቸው ላይ የሚወድቅ እሱ dangerous contaminants and open pits. ኮንታሚኔት ማለት መሬቱ የሚያቆሽሽ መሬቱ በእጃቸው ቢነካኩት ኬሚካል ሊነኩ ይችላል ምን ይላል የሚጎዳቸው ነገር ማለት Chemical hazards, including substances. አንዳንድ ጊዜ ኬሚካል ሃዛርድ ነው ከፋክተሪ ጎን ከሆኑ ከፋክተሪ የደረደራቸውን ቆርቆሮ ቢያስቀምጥ ኬሚካል ከሆነ ሆስፒታል ጎን ከሆነ ኬሚካል የሚጠቀም ከሆነ እሱን ካፈሰሱት ይፈስባቸው ላይ የሚነካቸው ይሆናል Substances that could injure you immediately, as well as those that could have long-term effects on your health. ይሄ ለሄልዝ ለሰው ሄልዝ የሚጎዳ ስለሆነ ለረጅም አመት ሁሉ የሚጎዳ ስለሆነ በግድ መጀመሪያ በሱ መታሰብ አለበት Hazards, these normally don't radioactive hazards ላይ ነው የምናየው እነዚህ በብዛት ቦታ አይገኙም ነው የሚለው exist in most construction environments, but can sometimes be found when working on large-scale healthcare and pharmaceutical products. radioactive hazard የሚባለው እሱ ግን ፋርማሲውቲካል ምናምን ካምፓኒ ጋር ሄደን እነሱ ኮንስትራክሽን ቀጥረዋቸው ቢሰሩ እዛ አካባቢ ካስቀመጡት እነዚህ ሰራተኞቹ ከነሱ ጋር ኮንታክት እንደዚህ አይነት ፕሮብሌም ኮንታክት ሊደርሳቸው ይሆናልና ስለዚህ ማቴሪያል ሴኩሪቲያቸውን የራሳቸውን ሴፍቲ እና ሄልዝ ሪስካቸውን ማስተካከል አለባቸው Projects and mechanical irritants, which are ሜካኒካል ኢሪተንስ ማለት አንዳንድ ጊዜ ኔልሱ ተሳስቶ እንዲሲሩት እጅ ላይ ሊወጋ ይችላል ምን ይላል ሃመሩ ተሳስቶ ሃመር ሰው እጁ ሊመታ ይችላልና እንደሱ አይነት ነገሮች any objects that could puncture or cut your skin. እጅ የሚቆርጥና እጅ የሚበሳ ነገሮችን ከሱን አቮይድ ለማድረግ ያ ግሎቭ ያስፈልጋል አንዳንድ ጊዜ ኤሌክትሪክ ሶኬት ሲነካ ኤሌክትሪክ እሱም ኤሌክትሪኩ ራሱ ሰው በእጁ ቢነካ ኤሌክትሪክ ሊሆን ይችላል ስለዚህ እሱንም ግሎቭ በብዛት ጊዜ እንደዚህ አይነት ስራ ላይ ግሎቭ ማውለቅ ትክክል አይደለም Whenever one of these conditions is present, your employer will provide you with personal protective equipment that is
ኢምፕሎየሩ ለእያንዳንዱ ሰራተኞች ይሄንን መስጠት አለበት ወይንም ይሄንን ሄዳችሁ ራሳችሁ ገዝታችሁ መጣችሁ እሱን ካልያዛችሁና ካላረጋችሁ አልቀጥራችሁም ይላል የመጀመሪያ ሄዳችሁ ይሄንን ልብስ ከሆነ ሱት ከሆነ ሱቱን ማድረግ አለባችሁ ኮፍያ ከሆነ ኮፍያውን ገዝታችሁ ግሎቭን ካስታችሁ ጫማችሁን በትክክል አድርጋችሁ የሚጠይቁትን ስቲል ቶም ይባላል ጫማ ብረት የሚጨምሩበት ጫማ አለ እሱን ሁሉ አድርጋችሁ ካልመጣችሁ አልቀጥራችሁም ማለት ይችላል ካምፓኒ ጃለበለዚያ ካምፓኒው ራሱ ፕሮቫይድ ያደርጋል ካምፓኒ ፕሮቫይድ ካላደረገ ሰው እሱን ሳያደርግ የሚሰራ ሰው ካስገባ የራሱ ጣጣ ይሆናል appropriate for your work conditions properly maintained and sanitary properly maintained መሆን አለበት የትም አስቀምጦ አንድ ነገር ቢበሳው የራሳቸው ጣጣ ነው ስለዚህ የተሰጣቸው ሰዎች ካምፓኒ ከሰጣቸው የራሳቸው ቃ ተብሎ ከዛ በኋላ ሁለተኛ ቢጠይቁ ያስከፍላቸዋል ስለዚህ የተሰጣቸውን በትክክል መያዝ አለባቸውና ማጽዳት አለባቸው ኮንታክት ከሆነ ከማይሆን ነገር ከወደቀና ምናምን ውስጥ ከወደቀ እሱን አዝብተው ምን ብለው ወይንም እሱን ጥለው አዲስ መያዝ አለባቸው የሚያስፈልገው መሰራት አለበት In some cases, you might want to use your own personal protective equipment instead of the PPE your employer supplies. አንዳንድ ጊዜ ፐርሰናል ፕሮቴክሽንን የራሳችሁ ማምጣት ትችላላችሁ አንዳንዶቹ ካምፓኒዎቹ ፕሮቫይድ አላረግም ካለ የዛን ጊዜ ሄዶ መግዛት ይችላል አንዳንድ ጊዜ ደግሞ በሳውንድ ሁሉ ይመጣል እዚህ ጋር እንደምታዩት ጆሮ በጣም ሚጮህ ማሽን ካለ እዛ ጋር ስራው ላይ በጣም ትልቅ ሳውንድ ካለ እሱን ጆሮውን ፕሮቴክት የሚያደርግ ሁሉ አለ But no matter who owns the equipment, your employer is ultimately responsible for its suitability and upkeep. ኢምፕሎየሩ ቼክ ማድረግ አለበት ሄጀሽ የራሱን ኢኩዊፕመንት ቢያመጣ ሄዶ መጀመሪያ ኢኩዊፕመንቱ በትክክል መሆኑ ሰዎቹ ሲጠቀሙት አይጎዱበትም ብሎ ነው ይሄኛው ጥሩ አይደለም ከዚህኛው ነው የሚያስፈልገው ብለው እሱን ማማከር አለባቸው In addition to the equipment itself, your employer will also provide you with training about the PPE that you'll be using. ሁልጊዜ ስራ ከመጀመሩ በፊት ስለ PPE ፕሮግራም the safety protocol እሱ ትሬኒንግ ያስፈልጋል ሁሉ አዲስ ኤምፕሎይ የመጣ በሙሉ ያለ ትሬኒንግ ማስገባት አይቻልም ትሬን ሳያረጉት first including information on what type of protection is required for your job. እንደዚህ ሲያደርጉ እያንዳንዱ ካምፓኒ የተለያየ ፕሮቴክሽን ቢጠቀሙ የራሳቸው ትሬኒንግ ስለሆነ ሁሉ ሰው ለዛ ስራ ላይ በደንብ ትሬን ሆኖ ገብቷል ማለት ነው When the PPE is necessary, how to properly put on. እንዴት አድርገን አጠቃቀሙን እንዴት እንደሚለበስ ለምን እንደሚያረጉት ምን አይነት ጆሮአቸው ላይ የሚያረጉት ለምንድን ነው እዚህ አካባቢ ይሄን አርጋችሁ የምንቀመጡት ለዚህ ብለው ያማከሯቸዋል Take off, adjust and wear your PPE. The limits የቱ አካባቢ ሳላችሁ የቱ ጋር ስትሄዱ በዚህ ሰዓት ከዚህና እዚህ አካባቢ ስትኖሩ ይሄ ሁሉ ጊዜ ማድረግ አለባችሁ ከዚህ ወጣ ብላችሁ እዛ ጋር ብትሆኑ ይሄኛውን ማውለቅ ትችላላችሁ እና ምን ያክል ሊሚቴሽኑን ሁሉ ነገር ያሳያችኋል እና ምን ያክል ፕሮቴክት እንደሚያደርጋችሁ ሁሉ ነገር ጭማሪ ፕሮቴክሽን ካስፈልጋቸው የጆሮ በጣም ሴንሲቲቭ ነው የባሰ ጭማሪ ፕሮቴክሽን ያስፈልገዋል ካለ ይዛን ጊዜ ነው ለየት ይላል limitations of your PPE and the proper maintenance useful life ምክንያቱም አንዳንዱ ኢኩዊፕመንቱ የሚጠብቀው ይሄን ያህል ነው እንጂ ከዛ በላይ ብዙ ሊሚቴሽን አለ ያንዳንዱ ኢኩዊፕመንት ግሎቭ በጣም መበሳት የሚችል ነው ወፍራምም ቢሆን መበሳት የሚችል ነው እና ሊሚቴሽን አለ በግድ አንተን ሃዛርድስ ማቴሪያልስ ከገባ በኋላ በግድ ግሎቭ መጣል አለበት እጁ መታጠብ አለበት እና ሄዶ በሚያስፈልገውን ነገር ማድረግ አለበት እና ያንን ሊሚቴሽኑን ማወቅ አለባቸው እና እንዴት ዲስፖዛል እንደሚደረግ and disposal of the equipment. You will receive retraining in these areas as your employer thinks it's necessary. እንደገና አንድ ነገር ቢቀይሩ በፈለጉት ጊዜ እንደገና ሀብሎ ያስተምራቸዋል ትሬኒንግ ያደርጋሉ አንድ ካምፓኒ ውስጥ ብዙ አመት ቢሰራ በየአመቱ አዲስ ትሬኒንግ ምክንያቱም አንዳንድ ነገር ቢቀይሩ ብዙም ባይሆን
እንደገና ሀብሎ ትሬን ማድረግ አለባቸው። ድጋት ከረሱ ብሎ እንደገና ሀብሎ ትሬን ያደርጓቸው እና በየአመቱ የሚደረግ ትሬኒንግ ይሆናል። በየአመቱ በዚህ ወር ላይ ይሄ ትሬኒንግ በየአመቱ የሚሆን ነው ምናምን እንደሱ አይነት ነገር። አሁን ደግሞ እንዴት አድርገን የጭንቅላታችንን ፕሮቴክት ለምንድን ነው የምናደርገው ነው እሱን። Whenever there's danger from falling objects or low clearances, you need to wear a protective helmet. ሎ ክሊራንስስ ማለት ትናንሽ ቦታዎች ላይ መጋጨት ጭንቅላት ጋር መጋጨት የሚያደርግ ወይንም ከላይ ዕቃ የሚወድቅበት አካባቢ ከሆነ ጭንቅላታችን ሁልጊዜ ጭንቅላት ፕሮቴክት መሆን አለበት። Usually this means a hard hat. Hard hat ደረቅ ያለ ኮፍያ ማለት ነው። ዕቃ ቢወድቅበት ባውንስ የሚያደርግ የሚችል ነው። Hats can protect you from falling or flying objects, chemical splashes, and molten metal. Molten metal ማለት የቀለጠ ሜታል እና ኬሚካል ስፕላሽ ቢሆን በዛ ላይ ሰውነትን ጭንቅላቱ እንዳይነካ ያደርጋል። Or when you're working somewhere where you're liable to bump your head. ወይንም ትናንሽ ቦታ ከሆነ ባለፈ ቁጥር ቦታው ዝም ብሎ ወደዚህ ጭንቅላት ይመታል ወደዚህ ጭንቅላት ይመታል እንደሱ አይነት ቦታዎች ላይ። Hard hats come in a variety of styles and colors. The most important thing is that you have one that fits. Not በስታይሉ ምን ቢኖራቸውም ጥቅሙ ፊት ማድረግ ነውና በትክክል ፊት የሚያደርገውን መምረጥ ነው። Too tight and not too loose. በጣም ታይት እንዳይሆንና በጣም ሉዝ እንዳይሆን በደንብ ትክክል እንዲጭንቅላቱ ገብቶ በትክክል እንዲደረግ ነው። A hard hat that doesn't fit you correctly can't provide the protection you need. That's why they're available in different sizes and have suspension systems that can be adjusted to fit your head. አንዳንዱ ሰስፔንሽን ሲስተም አለው እና ሰፋ ጠበቅ ማድረግ ይቻላል እና በትክክል መያዝ ይቻላል እና አለበለዚያ አነስ ያለውን ቢያደርግ ዝም ብሎ እንዲህ ሲል ይወድቃል። ተለንተን ጥብቅ ያደረገውን ባይሆን ተናዶበት አውልቆት መስራት ይጀምራል። ስለዚህ ሁለቱም አይጠቅም። በትክክል ፊት ካላደረገ ይሄኛ አይሆነኝም አዲስ ይሰጠኝ ማለት ይቻላል። If you work near exposed electrical wires, your hard hat should be made of material that will protect you from electrical shock hat. አሁን ኤሌክትሪካል ጋር የሚሰራ ሰው ሃርድ ሃት ማቴሪያሉ ለየት ያለ ነው እና የሚጠቀሙት ኤሌክትሪክ እንዳይዝ ያደርጉታል። ሃርቱ ላይ እንደዚህ በኤሌክትሪክ ቢነካ የባሰ ኤሌክትሪክ ሂት ከሚሆን እንትን ነን ኤሌክትሪክ ማይዝ ማቴሪያል ይሆናል እንደ ላስቲክ አይነት። አሁን ደግሞ ስለ አይንና ስለ ፊት እንዴት ፕሮቴክት እንደምናረግ ልናይ ነው። Because your face and eyes are two of the most vulnerable parts of your body, a number of different types of PPE are available to ለአይንና ለፊት ፕሮቴክት ለማድረግ የተለያየ አይነት የአይን ፕሮቴክሽን እና የፊት ፕሮቴክሽን ፊቱን በሙሉ ፕሮቴክት የሚያደርግ አለ ወይንም አይንን ብቻ ፕሮቴክት የሚያደርግ አለ ለስራው አይነት to protect them. The most common of these is safety glasses. አንደኛው ሴፍቲ ግላስ ይባላል። Shatter-resistant lenses protect your eyes from frontal impacts by flying particles. እነዚህ ወደ አይን ላይ የሚወረወሩ ዕቃዎችን በሙሉ አይን ላይ እንዳይነካ ያደርጋል። If they're equipped with side shields, safety glasses ሳይድ ሺልድም አለውና በዚህም ጋር የሚመጣ ኦብጀክትን ሪዚስት ያደርጋል። will also protect you from impacts coming from the side. Today, many safety glasses have built-in side shields. በብዛቶቹ ሴፍቲ ፕሮቴክሽን የሚባሉ ከሳይድ ፕሮቴክሽን አርገው አብሮት የሚመጣ ነው። Detachable clip-on or slide-on side shield. ዲታቸብል ክሊፕ-ኦን ነው። አንዳንድ ጊዜ ሳይድ ፕሮቴክሽን ማያስፈልግ ከሆነ እሱ ክሊፕ-ኦን አውጥቶ ዞር ማድረግ ይቻላል። Shields can be used as well, as long as they meet OSHA standards. If you work near sources of intense light, such as lasers or welding torches, your safety glasses must have special optical filter.
ኦፕቲካል ፊልተር አለ በጣም ብራይት ላይት ላይ ቀን ሙሉ የሚውል ሆነ ኦፕቲካል ይሄ እንደ ሰን ግላስ አይነት ነገር አለውና እሱን ፀሐዩን ያን ብርሃኑን እንዲቀንስለት የሚደረግ lenses. These lenses all have shade numbers that የሼድ ነምበር አለውና ምን ያክል ሼድ እንደሚሰጥ ይነግራል specify what types of light they protect you from. Be careful to use glasses with shade numbers that match the light you're being exposed to. የሚጠቀሙትን አይነት ላይት ከሱ እኩል አይነት የሚያስፈልገውን ሼድ ነምበር መጠቀም አለባቸውና የተለያየ ሼድ ስለሆነ Otherwise, they won't provide the protection you need. Other conditions, such as large quantities of dust or some liquid splashes, require more protection than safety glasses. እና በጣም አንዳንዱ ደግሞ በሴፍቲ ግላሱ ማይበቃው አለ ምክንያቱም ስፕላሽ የሚደረግ ኬሚካል ውሃ የማይሆን ነገር እና ወደ ስፕላሽ ወደፊት ስፕላሽ የሚደረግ ነገር ካለ እሱን ፕሮቴክት የሚያደርግ can provide. This is when goggles may be needed. ይሄ ደግሞ ጋግል ይባላል እና አይኑ እንደ ውሃ ውስጥ ውሃ ሊኩድ ጭራሹን እንዳይገባበት ፕሮቴክት የሚያደርግ They fit closely over your eyes and can protect the eye area from all angles. በተለይ ሁሉንም ከዚህ እስከዚህ ድረስ አይኑን completely protect ያደርጋል If you need to wear goggles along with prescription glasses, the goggles must fit over the glasses without disturbing the proper position of the prescription glasses ቢያደርጉ ጋግል prescription ጋር የሚደረግ ጋግል አለ glasses or the goggles themselves. Another option can be custom goggles that have your prescription. አንዳንዱ ደግሞ ብዙ አመት ሰራሉ እዚህ ካምፓኒ ከተባለ ካስተም ጋግል መስራት ይቻላል ከፕሪስክሪፕሽን ግላሱ ጋር አብሮ የሚደረግ ጋግል አለ ጋግል ማድረግ built in. If you wear contact lenses, ask about your company's policies regarding them. Contacts may not be ኮንታክት ሌንስ የሚያደርግ ሰው ካለ እሱን ከካምፓኒው እንዴት ምን አይነት ጋግል ላርግ ብሎ መጠየቅ ይቻላል የሚሰራው አለቃ እዛ የሚሰራበት ቦታ አለቃ safe to wear in some work areas or may cause significant irritation if dust, liquids or particles are trapped under them. አንዳንድ ጊዜ ጋግሉ ትንሽ በትክክል ሴፍቲ ግላስ ከሆነ አንዳንድ ጊዜ አቧራ ቢገባበት ከዛ አይን መታጠብ አለበት ምን አለበትና ከኮንታክቱ ሌንሱ ጋራ ብዙ አቧራ ከሆነ በጣም ኢሪቴት ያደርጋል ምክንያቱም ኮንታክት ሌንስ አቧራውን ሊይዝ ይችላል Some situations call for even greater eye and አንዳንዶቹ ደግሞ ከዛም በላይ ጋግል በላይ ፕሮቴክሽን ያስፈልጋል ስራውን face protection. When there's the ይቱን በሙሉ የሚሸፍን potential for significant chemical splashing or lots of flying particles, ኬሚካል ጋር የሚሰራ እና አይነት ቦታ ከሆነ አንዳንድ ጊዜ ኬሚካል የሚረጩ አሉ ምን አለ የዛን ጊዜ ጋግል ያስፈልጋል you'll need a full face shield. ይሄ full face shield ይባላል And anyone who is welding or doing other work that can create intense light and throw off sparks will need a welder's helmet. ስፓርክ የሚረጭ ከሆነ ዌልድ ሲያደርግ ስፓርኩን ስለሚረጭ እሱ ላይ በፕሮቴክሽኑ ፊቱ በሙሉ መሆን አለበት Or